ሃሪኪን ዛሬ ስለ ሃሪኪን ስናገር ብዙዎቻችሁ ስለ እንግሊዝ ፕሪሚየር ሊግ እግር ኳስ ተጫዋች ምን ሊለን ነው ትሉ ይሆናል። እርግጥ ነው ይህ ተጫዋች በእንግሊዝ እግር ኳስ ውስጥ የነገሰ ተጫዋች ነው። ጎል ቢያስቆጥርም ባያስቆጥርም ኮሜንታተሮቹ ስሙን እየደጋገሙ ሲጠሩት ሰምታችኋል። ነገሩ ግን እንዲህ ነው። ሃሪኪን ማለት ቀውስ ፈጣሪ ወይም በጥባጭ፣ ቀውስ አምጪ፣ ነውጠኛ ይሉታል። አንዳንድ ጊዜም ባለቀ ሰዓት ቢሆንም እንኳን ቀይረው ያስገቡትና ነውጥ ፈጣሪው ተጫዋች ሃሪኪን ተቀይሮ ገባ እያሉ ሲጮሁ ኮሜንታተሮቹን ስንሰማ አጃኢብ የሚያስብል ጉዳይ ነው። ታዲያኛ ያልገባን እነሱ የገባቸው ደጋግመውም ሲጠሩት የነበረው የዲያብሎስን አጀንዳ የሚያራምድበትን ስም ነው የተሸከመው ይህ ተጫዋች። እንዴት በምን መልኩ ሃሪኪን ከሚለው ስም ጋር የሚያገናኘው ምንድን ነው? ይህ ሃሪኪን በአሜሪካን ሀገር በዚህ ሰዓት እየተከሰተ ይገኛል። በዚህ ቪዲዮ የምንመለከተው ጉዳይ ይሆናል። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ወደ መረጃ ያለው Hurricane Ian, I know you've heard all about it, strengthened overnight to a Category 3 storm. ለመሆኑ ሃሪኪን ማለት ምን ማለት ነው? እነሱ እንደሚሉት በምስሉ ላይ እንደተመለከታችሁት አውሎ ነፋስ ወይም ቀውስ አምጪ ይሉታል። ይህ የምታዩት በአሜሪካ ሃሪኪን ተከስቷል እያሉ ይገኛሉ። ይህ የተከሰተው አደጋ ታዲያ ሰው ሰራሽ ወይስ የተፈጥሮ አደጋ? ቪዲዮውን እንደተመለከታችሁት እነሱ እንደሚሉት ክርስቲያኖችን የሚያጠፋ አደጋ ወይም ቀውስ አምጪው ክስተት እያሉት ይገኛሉ። በጣም በሚገርም ሁኔታ እነዚህ የጥልቁ ጉዳይ አስፈጻሚዎች በዚህ መልኩ ይናገራሉ። እስኪ አንድ ቪዲዮ ተመልክተን እንመለስ። Florida an hour or so before the storm crossed. Koshi, we believe the eye of the storm has crossed roughly in the last half hour, but nobody knows how quickly these move. It's likely, they believe, to take hours, perhaps days, as this storm sweeps right across Florida and only የዚህን የፍሎሪዳ መንግስት እንደሚናገረው ከሆነ ሃሪኪ ኢያን ብለው እያስተላለፉ ነው ያሉት። ይህንን ሃሪኪ ኢያን የሚለውን ስንመለከት ኢያን የምትለውን ቅጥያ እናያለን። ይህ ታዲያ ክቡራን አድማጭ ተመልካቾቼ ወደኛ አማርኛ ቋንቋ ስንመልሰው ሃሪኪን ማለት ቀውስ የሚለውን ትርጉም ይይዛል። ኢያን ተጨምሮ ሲነበብ ደግሞ ሃሪኪ ኢያን ቀውስ አምጪ ወይም ደግሞ አውሎ ነፋስ አምጪ እንደማለት ነው። ታዲያ ይህንን መሰረት አድርገን ጎግል ላይ ሰርች ብናደርግ እንዲህ ያለ በምስሉ ላይ እንደምትመለከቱት አይነት የ666 ሲምቦል ያሳያል። ለዚህ ነው በተለያዩ ድርጅቶች ላይም ሎጓቸውን በተለያየ የ666 ሲምቦል እያደረጉ ተመልክተናል። በሀገራችን ኢትዮጵያም በበርካታ ድርጅቶች የዚህን አይነት ሎጎ ሲጠቀሙ ተመልክተናል። ለምሳሌ ያህል የኢትዮጵያ ንግድ ባንክን ሎጎ እስኪ ተመልከቱ። ከነዚህ ከሃሪኪ ኢያን ከሚሉ ወይም ሃሪኪን ከሚሉት የተወሰደ እንደሆነ በግልጽ ይታያል። እስኪ ሎጎውን ተመልከቱት። እንደተመለከታችሁት ይህ በቀጥታ የዲያብሎስን አጀንዳ የሚያራምዱ ሰዎች የራሳቸውን ሲምቦል እንግዲህ በትላልቅ ድርጅቶችም እያስተዋወቁት እንደሚገኙ የሚያሳይ ነው። ይህንን ቪዲዮ እስኪ ተመልከቱት። እንዳያችሁት ነው እንግዲህ የተለያዩ መስመሮችን ሰርተው በዚህ መልኩ እያስፈራሩ ይገኛሉ። በዚህ ውስጥም ታዲያ የተለያዩ ቦታዎችን ቬርሙዳንም ጨምሮ ያሳያል። ከዚህም በተጨማሪ እንግዲህ ፎክስ ሙቪ፣ ኤንቢሲ ኒውስ በስፋት ይህንን ሃሪኪን እየዘገቡት ይገኛሉ። ይህ አውሎ ነፋስ ወይም ቀውስ አምጪው ሃሪኪን ህዝበ ክርስቲያኑን እያስደነገጡበትና በዚህ ሲምቦልም አውሬውን በዚህ መልኩ ለማለማመድ እየሰሩበት ይገኛሉ። በዚህም ታዲያ የተነሳ የሱናሚ አደጋ እየመጣ ነው፣ ከዚህ አካባቢ ለቃችሁ ውጡ የሚል መልእክት አዘል ነገር ሲያስተላልፉ ተስተውሏል ማለት ነው። ይህም ጉዳይ ታዲያ ዝም ተብሎ የሚታይ ጉዳይ እንዳይመስላችሁ። አስበውበት ክርስቲያኖችን ለማጥፋት የጀመሩት መንገድ ነው እየሆነ ያለው። እውነት ነው። ይሄ በግልጽና
በተግባር እያደረጉት ያለ እንግዲህ በቪዲዮ በማስረጃ እንደምትመለከቱት ነው። በአሁን ሰዓትም ታዲያ ፍሎሪዳ ትርምሷ እየወጣ ነው። እስኪ ይሄን ቪዲዮ ተመልከቱ። አያችሁት? ከላይ እንደምትመለከቱት በጎርፍና በአውሎ ነፋስ ከተማዋ እየተመታች ነው። በዚህ ታዲያ እነሱ ሃሪኪን ወይም ሃሪኪያን የክርስቲያኖች ቀውስ በሚሉት የፈጠራ ውጤታቸው የዚህ አጀንዳ ሆኗል ማለት ነው። እነዚህ እንግዲህ የጥልቁ ማህበረሰብ ሰዎች በጣም በብዙ ቦታዎች በናሳም ላይ ገብተው ብዙ ነገሮችን እየሰሩ ይገኛሉ። ከዚህ በፊት በተለያዩ ቪዲዮዎች የነዚህን አደገኛ አጀንዳቸውን ሰርቼላችኋለሁ። እነዚህ ሰዎች እንግዲህ ከዚህ በተጨማሪ ሌላኛው አጀንዳቸው ደግሞ ሌላው ቀውስ መፍጠሪያቸው እንደምታውቁት የኑሮ ውድነትን አጀንዳ አድርገው ተነስተዋል ማለት ነው። ይኸውም ታዲያ የተለያዩ የመገበያያ ገንዘቦችን ከመጠን በላይ እንዲወደድና በእጥፍ እንዲጨምር እያደረጉት ይገኛሉ። ለምሳሌ የአሜሪካ ዶላርን እንመልከት። በጥቁር ገበያ ላይ በከፍተኛ ደረጃ እየጨመረ ነው ያለው። ይህ ታዲያ ታስቦና ታቅዶ የተዘጋጀ የሃሪኪን የሚሉት አጀንዳቸው አንዱ ውጤት ነው። ይህም ታዲያ ህዝቡ ፈጣሪውን እንዲያማርርና እነሱ በምድር ላይ ሁሉን ማመቻቸት እንችላለን፣ ወደኛ ወደ ጥልቁ መንፈስ አገዛዛችን ውስጥ የማስገባት ዓላማ አለን ነው እያሳኩ እንደሆነ ግልጽና ግልጽ የሆነ ጉዳይ ነው። እናም ውድ ተመልካቾቼ እነዚህ ሰዎች ራሳቸው በፈጠሩትና ባዘጋጁት ነገር ዓለም ላይ ከፍተኛ ጫና እየደረሰ የተፈጥሮ አደጋ ነው ለማለት በአየር ንብረት ቀውስ በተለያዩ ነገሮች እንግዲህ በዚህ መልኩ እየዘገቡ ይገኛሉ። ይህ ሁኔታቸው ታዲያ አደገኛ አካሄድ በመሆኑ የሰው ልጅ ሊነቃና ሊያስተውል ይገባል የዛሬ መልእክቴ ነው። ይህንን ቪዲዮ ሼር በማድረግ መረጃው እንዲደርስ አድርጉ። ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ እንዲሁም አዳዲስ የምሰራቸው መረጃዎች እንዲደርሷችሁ የደውል ምልክቷን በመጫን ማበረታታት ትችላላችሁ። የዛሬን አበቃሁ። ቸር ቆዩ። Are you guys okay? Firefighters waded through chest-deep water to rescue this woman, only to face problems of their own. Now we have a truck issue and the guys are pushing the truck out of the bay. They scrambled to salvage what they could from their fire trucks as water poured into the station. Overnight, more than 2.5 million Floridians lost power.